የተወደዳችሁ በመላለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን ይዘንላችሁ ቀርበናል ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል በዚህ የመረጃ ጥንክር በአሜሪካና ተባባሪዎቹ አነዳ ጨማሪነት ተባብሶ በቀጠለው በሩሲያ ዩክሬን ጦርነት ዙሪያ የወጡ ወደ አዲስ አጫጭር መረጃዎች የምትሰም ይሆናል የሩሲያና ዩክሬን ጦርነት በዶ ኔስክ ተፋፍሞ አለም ሲጠበቅ የነበረው የዩክሬን የመልሶ ማጥቃት መጀመሩ ተገልጿል ዩክሬን ከምራብ ዓለም የሰበሰበችውን ታንክና ሚሳይል መጠቀም ጀምራለች በሩሲያ ግዛት ጥቃ የሰነዘረው የዩክሬን ደጋፊ ታጣቂ ቡድን የማረካቸው የሩሲያ ወታዶች ከቤልጎርድ ወደ ኬቭ እንደሚያዘዋውር አስታውቀዋል። ሩሲያ በግንቦት ወር በዩክሬን ላይ ከ መቶ የሚበልጡ የአየር ሚሳይሎችን አስወንጭፋለች የዩክሬን የመከላከያ ሚኒስትር በባክሙት ከተማ የመኖሪያ ህንፃዎች የህፃናት ማሳደጊያዎች ሆስፒታሎች እያሉም ብለዋል ባዶ ቦታ ነው ያለው በማለት ተናግረዋል ሩሲያ ከተማዋን እንዳልነበረች አደረገቻት ብለዋልም ሩሲያ በጦር መሳሪያዎች ላይ ከተጣለባት ቅጣት እየሸሸች መሆኑን ዜሌንስኪ የቤል የቤልጎርድ አስተዳዳሪ የዩክሬን ኃይሎች ጥቃት ከሰነዝሩ በኋላ የኃይል ማመንጫ ጣቢያ በእሳት መያያዙን ገልጸዋል የሩሲያ አውራ ጎዳናዎች በዩክሬን ድሮን እንደተመቱ የአካባቢው አስተዳዳሪ ገልጸዋል ሩሲያ የዩክሬን ውድና የተራቀቁ የአየር መከላከያ ሚሳይሎችን ለማውደም ተደጋጋሚ ጥቃት ሰንዝራለች የጀርመን መንግስት ለዩክሬን በርካታ ቢቪ 206 የበረዶ ወታደራዊ ተሽከርካሪዎችን ቃል ገብተዋል በዩክሬን ጦርነት ሕይወታቸውን ያጡ የሩሲያ ሰዎች ቁጥር 2940 መድረሱን የዩክሬን ጦር አስታውቀዋል። የዩክሬን መከላከያ ሚኒስትር ኦሌክሲ ሬዚኒንኮቭ የሩሲያ ኃይሎች የዶኔስክን ክልል ባክሙትን በሙሉ በቁጥጥር ስር አዋሉ የሚለውን የሞስኮን መግለጫ ውድቅ አድርገዋል ኦሌክሲ ሬዚኒንኮቭ በሲንጋፖር ከሴኔን ጋር ባደረጉት ቃለመጠይቅ በጦርነቱ ዙሪያ ተያዥ መግለጫ ሰጥተዋል ባክሙትን እንደ ምሽግ ተጠቅመን የሩሲያን ጥቃት የማስፈጸም አቅም ለመቀነስ እንጠቀማለን ብለዋል አሁንም ቢሆን ይህንን ክልል እየተቆጣጠርን እንገኛለን በማለት ገልጸዋል ባክሙት ከተማ መሆኗ ቀርተዋል ሩሲያውያን ሁሉም ነገር አጥፍተዋል ወይም አውድመዋል ብለዋልም። እነዚህና ናይሎችን መረጃዎችን የምትሰም ይሆናል ሩሲያ በዶኔስክ አቅጣጫ በዩክሬን ኃይሎች ላይ ከባድ ጥቃት እንደሰነዘረች አስታውቃለች የሩሲያ የመከላከያ ሚኒስትር ባወጣው መግለጫ የዩክሬን ኃይሎች የሰነዘሩት ከባድ ጥቃት በሩሲያ ኃይሎች ከሽፈዋል በሩሲያ ላይ የተፈጸመው አዲስ ከባድ ጥቃት ረጅም ጊዜ ሲጠበቅ የነበረው የዩክሬን የመልሶ ጥቃት አካል መሆን አለመሆኑ ግልጽ አይደለም ተብሏል የምራው ባለስልጣት የዩክሬን መልሶ ጥቃት መጀመሩን ገልጸዋል ይገኛል የዩክሬን ባለስልጣን ደግሞ የመልሶ ማጥቃቱ የት በምን ሁኔታ እንደሚፈጸም እንደማይገለጽ ገልጸዋል የሩሲያ የጦር መከላከያ ሚኒስትር ሰኞ እለት በምስራቃዊው ዩክሬን ክልል በዶኔስክ የዩክሬን ታላቅ ጥቃት እንዳከሸፈ ገልጿዋል ሚኒስትሩ ዩክሬን እሁድለት በጥቃቱ ላይ ስድስት መካናይዝድ እና ሁለት የታንክ ባቶሊዮን እንደተጠቀመች ገልጿዋል አክሎም የሩስ ኃይሎች 250 ዩክሬን ወታደሮችን እንደገደሉና እና በደርዘን የሚቆጠሩ ታንኮችንና ተሽከርካሪዎችን እንዳወደሙ ገልጿዋል የአገልግሎት ቃል አቀባይ ኢጎር ኮናሼንኮቭ የጥላት አላማ እጅግ በተጋላጭ በአመለካከት በግንባር ንኬ ውስጥ መከላከያችንን መቁረጥ ነበር ብለዋለም ሆኖም ጠላት ስራውን አላከናወነም አልተሳካለትም ብለዋል የሞስኮ መግለጫ እውነተኝነት ሊረጋግጥ አልቻለም ሲል ስካይ ኒውስ ዘግቧዋል እንዲሁም በሩሲያ ላይ የተፈጸመው ጥቃት ሩሲያ የወሰደችውን ክልል መልሶ ለሚያዝ ለረጅም ጊዜ ሲጠበቅ የነበረው የዩክሬን ተቃራኒ ጥቃት ክፍል መሆን አለመሆኑ ግልጽ አልነበረም አለም የዩክሬን ባለስልጣናት ለውራት ያይል ስለታቅደው የመከላከያ ጥቃት ተናግረዋል እንጂ ይህ ጥቃት በ1100 ኪሎ ሜትር ወይንም 684 ማይል የጦር ግንባር ላይ ሙሉ በሙሉ የተፈጸመ ጥቃት ወይንም የሩሲያ ኃይሎችና ተቋማት ለማዳከም የሚደረግ መጥረሰፊ ጥቃት እንደሆነ በዝርዝር አልገለጡም ይህ በእንዲህ የዩክሬን ደጋፊ ታጣቂ ቡድን የሩሲያ ምርኮኞችን ለኬፍ አሳልፎ ሊሰጥ ነው ተብሏል የዩክሬን ደጋፊ የሆነው የሩሲያ ታጣቂ ቡድን በደቡባዊ ሩሲያ ቤልጎር ክልል በፈጸመው ጥቃት በርካታ ወታዶችን እንደማድረክ ማድረግ ምርኮኞቹን ለዩክሬን ባለሥልጣናት አሳልፎ እንደሚሰጣቸው ገልጿዋል በቴሌግራም የምልክት መለወጫ አፕሊኬሽን ላይ የወጣ አንድ ቪዲዮ በደርዘን የሚቆጥሩ በምርኮ የተያዙ የሩሲያ ወታዶች የሚመስሉ እና ሁለት ሰዎች በሆስፒታል አልጋዎች ላይ ተኝተው ያሳያልም የእነዚህን ሰዎች እጣ አስቀድመን ወስነናል ለልውጥ አስራር ወደ ዩክሬን ወገን ይዛወራሉ ሲል ቡድኑ ገልጿል ከዩክሬን ጋር የሚያዋስነው የቤልጎር ክልል አስተዳዳሪ ቫያሽላቭ ግላድኮቭ የተማረኩ የሩሲያ ወታዶች በሕይወት ካሉ ከቡድኑ ጋር ለመነጋገር ወይንም ለመደራደር ዝግጁ እንደሆኑ ገልጸዋል ቡድኑ መጀመሪያ ላይ ሁለት ወታደሮችን እንደያዘና በኋላ ላይ ቀኑን ሙሉ በተደረገው ውጊያ ተጨማሪ ወታደሮችን እንደማረከ በተመሳሳይ የቤልጎርድ አስተዳዳሪ የዩክሬን ኃይሎች ጥቃት ከሰነዘሩ በኋላ የኃይል ማመንጫ ጣቢያ በእሳት እንደተቃጠለ ገልጸዋል የሩሲያ ክል ቤልጎርድ አስተዳዳሪ ሰኞ ማለዳ ላይ አንድ የኃይል ማመንጫ ጣቢያ መውደሙን አስታውቀዋል ቫያሽ ላቭ ግላድኮብ ኮ በቴሌግራም ላይ እንዳሉት የቃጥለው ቀዳሚ መንሴ ከድሮን የወረደ ፈንጂ ነው ሆኖም ግን በሰው ላይ ምንም አይነት ጉዳት አልደረስም ብለዋል ባለፈው ወር በቤልጎርድ የተፈጸመው ጥቃት ሩሲያ የጦር መሳሪያና የአየር ኃይሏ በግዛቷ ላይ ጥቃት እንዲፈጽም እንዳስገደዳ ተገልጿዋል ለጥቃቱ ሞስኮ ኬቭን ስትወቀስ ዩክሬን ግን ኃላፊነቱን ትክዳለች ሲል ዘጋርዲያን ዘግበዋል በሌላ መረጃ ሩሲያ በጦር መሳሪያዎች ላይ ከተጣለባት ቅጣት እየሸሸች መሆኑን ዜሌንስኪ ገልጸዋል የዩክሬን ፕሬዝደንት ቮልዲሚር ዜለንስኪ እሁድ ዕለት ምሽት ላይ ባደረጉት የቪዲዮ ንግግር ሞስኮ አቅርቦቶችን በመጠቀም ከአለም አቀፍ ቅጣቶች እየሸሸች እንደሆነ ገልጸዋል ቅጣቶቹ ሩሲያ ሚሳኤሎችን አይሎችን የጦር መሳሪያዎችን እንዳታገኝ ለማገድ ታስበው ነበር ብለዋል በሚያሳዝን ሁኔታ አሸባሪው መንግስት በአቅራቢዎች መረብ አማካኝነት የዓለምን ቴክኖሎጂዎች መጠቀም አለም አቀፍ ቅጣቶችን ማለፍ ይችላል ሲሉ ዜሌንስኪ ገልጸዋል ዘሌንስኪ ሞስኮን እየረዱ ነው የሚሏቸውን ሀገሮች ስም አልጠቀሱም ተብሏል በሚያዚያ ወር ረዳት በሰጡት መግለጫ በሩሲያ ጦር መሳሪያዎች ውስጥ ከቻይና ቁጥራቸው እየጨመረ የመጣ ንጥረ ነገሮችን እንደተገኘ ገልጸዋል ቤጂንግ ቁልፍ አጋሯ ወደ ሆነችው ሞስኮ ጦር መሳሪያ መላክን ክዳለ ሲልም ዲw ዘግበዋል በሌላ መረጃ የሩሲያ አውራ ጎዳናዎች በዩክሬን ድሮን እንደተመቱ የአካባቢው አስተዳዳሪ ገልጸዋል ሁለት የዩክሬን ድሮኖች ዛሬ ጠዋት የሩሲያ ጋር ክልል አውራ ጎዳና መትተዋል ቭላዲስላቭ ፓፕሻ በቴሌግራም ላይ ባሰፈሩት ጽሁፍ ድሮኖቹ ከሞስኮ 300 ኪሎ ሜትር ወይም 186 ማል ርቀት ላይ ወደቁ ብለዋል የድሮኖቹ ፈንጂዎች አልፈነዱም ብለዋል ባለፈው ሳምንት ዩክሬን በሞስኮ የሚገኙ ሀብታም የሚባሉ አውራጃዎችን በድሮን እንደመታች ይታወቃል ኬቪንን ክስ ውድቅ እንዳደረገችው ይታወሳል ይህ እንዳለ ሩሲያ በግንቦት ወር በዩክሬን ላይ ከ መቶ የሚበልጡ የአየር ሚሳይሎችን አስወንጭፋለች ሩሲያ በግንቦት ወር አንስቶ ከ መቶ የሚበልጡ የአየር ሚሳይሎችን በዩክሬን ላይ እንዳስወነጨፈች የጦር መከላከያ ሚኒስትር ገልጿል በቅርቡ ባደረገው የምርመራ ማሻሻያ ላይ በመቶዎች የሚቆጠሩ የኢራን ድሮኖችም ጥቅም ላይ ውለዋል ሩሲያ ዩክሬንን ውድና የተራቀቁ የአየር መከላከያ ሚሳሌዎችን ለማጥፋት ሰጥተል ብዙ ድሮኖችን የተቀመጽ ሊሆን ይችላል በማለትም የብሪታንያ የመከላከያ ሚኒስትር አስታውቋል ይሁን እንጂ ሩሲያ ዩክሬንን የጦር መሳሪያዎች በማውደም ረገድ ትኬታማ አትሆንም ብለዋል ዩክሬን የቆዩ ናድካሽ የሆኑ የአየር መከላከያ መሳሪያዎችን የኤሌክትሮኒክስ መሳሪያዎችን በመጠቀም ቢያንስ ዘጠና በመቶ የሚሆኑትን የሩሲያ ሚሳይሎች ገለል አድርጋለች በማለት አክሏዋል በተጨማሪም የሩሲያ ጦር ኃይሎችን ከጦር ግንባር በሰጀረ ባለመምታት እየሞከረች ሊሆን እንደሚችል አክሎ ገልጿዋል በሌላ መረጃ በዩክሬን ጦርነት ህይወታቸው ያጡ የሩሲያ ሰዎች ቁጥር 29940 መድረሱን የዩክሬን ጦር አስታውቀዋል ከካ4 እስከ ሰኔ 4 2023 ድረስ የዩክሬን መከላከያ ሰራዊት 2994 ሩሲያ ወታደሮችን ብለዋል በመግለጫ ላይ ሩሲያ ያጣቸው የጦር መሳሪያ ዝርዝር ማስቀምጧል 3637 ዋና የጦር ታንኮች 7512 የታጠቁ ተዋጊ ተሽከርካሪዎች 3500 መድፍ 583 በርካታ ሮኬት ማኮማተሪያዎች 344 የአየር መከላከያ መሳሪያዎች 313 የጦር አውሮፕላኖች ሁ ሁ98 ሄሊኮፕተሮች 3175 ድሮኖች ሩሲያ በጦርነቱ አጥታለች ብለዋል በተጨማሪም 1132 የክሩዝ ሚሳይሎች 18 የጦር መርከቦች ወይም ጀልባዎች 635 የጭነት መኪናዎች እና የነዳጅ ማጠራቀሚያዎች እንዲሁም 479 ልዩ ልዩ መሳሪያዎች የዩክሬን ጦር ማውደሙን አስታውቀዋል በእንዲህ እንዳለ የዩክሬን መከላከያ ሚኒስተር ኦሌክሲ ሬዚኒንኮቭ የሩሲያ ሎች የዶኔስክን ክልል ባክሙትን በሙሉ በቁጥጥር ሥር አዋሉ የሚለውን የሞስኩን መግለጫ ውድቅ አድርገዋል ኦሌክሲ ሬዚኒንኮቭ በሲንጋፖር ከሲንን ጋር ባደርጉት ቃለ ምልስ ላይ በጦርነቱ ዙሪያ ተያዥ መግለጫዎችን ሰጥተዋል ባክሙትን እንደ መሽክ ተጠቅመን የሩሲያን ጥቃት የማስፈጸም አቅም ለመቀነስ እንጠቀማለን ብለዋል አሁንም ቢሆን ይህንን ክልል እየተቆጣጠር ነው በማለት ማክለዋል ባክሙት ከተማ መሆኗ ቀርተዋል ሩሲያውያን ሁሉም ነገር አጥፍተዋል ወይንም አውድመዋል ብለዋል የመኖሪያ ህንፃዎች የህፃናት ማሳደጊያዎች ሆስፒታሎች የሉም ምንም ነገር የለም ባዶ ቦታ ነው ያለው በማለት ተናግረዋል የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ ልዩ መረጃዎች በዚሁ ተጠናቀዋል ተጨማሪ መረጃዎች በትሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰብ ይሁኑ